ፕሮፌሰር ሐሳቤን አይተው በጣም ወደውታል። የተለያዩ ካምፓኒዎች አብረው ለመስራትም እንደሚፈልጉ ነግረውኛል። በጣም ትንሽ ነገር ነው የቀረው። እሷን እንደጨረስኩ የረጅም አመት ልፋቴን ውጤት አገኘ ማለት ነው። አሁንም እኮ ጊዜ አለህ። አላደረ ሌላ ነገር ማሰብ መቻል አለህ። በፍጹም አላቆመው። ይህንን ማሽን ለመስራት ምን ያህል ጊዜ እንደፈጀብኝ ታውቃለህ? ከዚህ በኋላ አንድ ሳምንት ጊዜ ነው የምፈልገው። አንድ ሳምንት ዩ ዊል ሲ። ይህንን ማሽን ሰርቼ የጨረስኩ ማለት የሀገር ውስጥም የውጭ ሚዲያ ትኩረታቸው እኔ ላይ ሆነ ማለት ነው። ናቱ ለምን ሰራው እንደፈለኩ አልገባህም እንዴ? በገጠሪቷ ኢትዮጵያ ያለውን የመብራት ችግር እንዲሁም በከተማ ያለውን የመብራት መቆራረጥ ለማጥፋት እኮ በጀነሬተር ምክንያት የሚፈጠረውን የጭስና የድምጽ ብክለት ለመቅረፍ ነው። ማሽኑ እኮ ከቦታ ወደ ቦታ ማንም ሰው በቀላሉ ሊያንቀሳቀሰው የሚችል እኮ ነው። ይሄን እንድሰራ ላደረገኝ ልዑል አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። እናንተን ቤተሰቦቼን ከልብ ከልብ አመሰግናለሁ። ባክ ባዶ ተስፋ ነው። ታያለህ አርቲስቱ ወይ ኬሚስት? እኔ ኬሚስት አይደለሁ። ምናምን ቁጭ አለ። ተው ተው አልኩህ አይደል እንዴ? እንዴ ምን አርኩ? እንደውም አንተ ነው እጃርፍ። እኔ ይሄን ልጅ እገለዋለሁ። ምን አረኩ? በቃ ሁለተኛ እኔ ክፍል እንዳይመጣ። አንተ ለምን እሱ ክፍል ትገባለህ? እቃውን ስለምን ትነካለህ? ሽቦ ፈልጌ ነው። የራስ ጉዳይ። አባ ቢሙት የእውነት እኔ እመተዋለሁ። ማሚ ሙች እመተዋለሁ። ማን ክፍቱን ጥላ ይሄዳለህ? ክፍል እኮ አንተ ሁለተኛ ክፍሉ እንዳገባ እቃው እንዳንካበት እኮ ይላል እንዴ ደግሞ። ምን አባቢ? ምንም። ልጄን ምንም መርዳት ባልችል እንኳን ከጎኑ መቀመጥ አይፈቀድልኝ? ኧረ ይፈቀዳል። ደግሞ ከዚህ በላይ እርዳታ አለ እንዴ? አሁን ደግሞ ምን ምን ያህል ቀረ? አዎ ትንሽ፣ በጣም ትንሽ። ኦልሬዲ ጨርሻለሁ። እስቲ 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 ቆይ ወደዚህ። ቺን አይንህን በጣም ጎርታታል። የዚህ መበየጃ ጭስ መሰለኝ እንደዛ የሚያደርግ። አይ ኦልሬዲ ጨረስኩ። አዎ እንግዲህ ምን ይደረጋል። ዋናው ምን መሰለ፣ ይህን የጀመርከውን ነገር ከግብ ማድረስ ነው። በርትታ ስራ። አይ ጨረስኩ። አንተስ ውሎ እንዴት ነበር አባቢ? ጥሩ ጥሩ ነበር። ቅድም ረበሽኩ? አይ ምንም አረበሽኝ። አናዶኝ እኮ ማን ሮቢ? እሱ እኮ የታወቀ ነው። እልም ያለ ደብረ በጥበጥ አይደለም እንዴ? እጁ አያርፍም እኮ። ልክ ነው። ቢውለ ዮቤ ሲሪየስሊ ሆነ ተቆጣው። አንደኛ ያበላሽበት፣ ሁለተኛ ሊጎዳም ይችላል። ጋሽ ስልክ ይፈልጋል። ዮቤ በጣም እሺ። አያቴን በጣም ወዳታለሁ። እንደ እናትም እንደ አባትም ሆና ያሳደገችኝ እሷ ነች። አሁን ደግሞ እያረጀች ነው። ሁልጊዜ ወግ ማረግሽን ሳላይ መሞቴ ነው እያለች ታስጨንቀኛለች። እናማ መጋባት አለብን። በቃ ትዳር ምን ይዘን ነው ትዳር? የኔ ቆንጆ ትንሽ መረጋጋት አይለብንም? ቆይ እንፋቀራለን አይደል?
በዛ ላይ ከኤሌመንታሪ ጀምሮ አብረንን በደንብ እንተዋወቃለን። ለመደገሻና ለመቋቋሚያ የሚሆን በቂ ገንዘብ እኔ ጋር አለ። በዛ ላይ ልንመረቅ ነው። የራሳችን ስራ ይኖረናል ማለት ነው። ቆይ አንተ ምንድን ነው የሚያስፈራ? በቃ እሺ ትንሽ ጊዜ ስጭ። ትንሽ ይሄን ጉዳይ እኮ ስናወራ አዲስ አይደለም አይደል? በዚህ ጉዳይ ላይ ስንቴ ነው ያወራነው? አንተ ስለማትፈልግ ነው እንጂ አይደለም። አይደለም እኔ ቆንጆ አይደለም። እና እሺ ግን መጀመሪያ ለቤተሰብ ላሳውቅ፣ ከዛም ሚሆን ይሆናል። በቃ እንጋባለን። እሺ አለኝ። ሲያስጠላች እሰይ። አረማ እንደዚህ አትበይ። ውይ አንተ ልጅ ነህ፣ ፊልም ፍቅር ለየት ያለ ነው። እቴ ምንጣፉን እናውጣ? አይ ተይው፣ ግራውንዱን ክፈችና እንዛ እናስገባዋለን። ዝናሽ እሱን ተይና እኔ አንድ ያግዢ። ከመስሪያ ቤት ያመጣሁት አንድ ዶክመንት ጠፋብኝ። ሮቢ አላየህም? አንድ ነጭ ወረቀት። ኧረ አላየሁም አባቢ። እኔ አንተን አውቃለሁ። እስቲ እዛ ቸካ ይፈልጋት። ብዙ ወረቀቶች አሉ። ሳጨርስ አጠፉብህ አይደል? በእናትህ ደስ የሚል ፓርት ላይ አላጠፉትም። ለነገሩ መምጣቱ አይቀርም፣ በዛ አይቀርም። እንዲህ ቆይ እስኪ ረጋ በል። እሑድ መዝናኛ እንኳን እንዳናይ ድርግም አደረጉት። አይ ምንድን ነው? ምንም። እስኪ ሂጂና ምን ሆነ ይሆን? ይህኔ ሲንቀሸቀሽ አንዱ ነገር ላይ ተጋጭቶ ነው። ኧረ ሂጂና እዩ። በእውነቱ ኢዮብ ስራህን መላይ ካምፓኒ ሰራተኛ ወደታል። ፕሮፌሰር ከነገሩንም በላይ አንተ ስታብራራለን እጅግ በጣም ነው ደስ ያለን። መላይ ካምፓኒ ሰራተኛ እኔንም ጨምሮ በተግባር ለማየት እጅግ በጣም ጓጉቷል። በጣም ነው የማመሰግነው። ምንድነው
የፓተንቱን ጉዳይ እንደጨረስኩኝ ሁሉንም ነገር ማድረግ የምንችል ይመስለኛል። ስማ ማይቀር ነው ይበልጥ ስለ ፐርሰንት ሼሩ ተነጋግረን ማሽኑን እንዴት ፋብሪኬት እንደምናደርግ ምን ያህል ማምረት እንደምንችል አውቀን ወደ ተግባር እንገባለን። እንችላለን። ኦኬ አንተ ቶሎ ቶሎ ብለህ ጨርስና እኛ ወደ ተግባር እንገባ። በጣም አመሰግናለሁ። እንችላለን። ታንክ ዩ። ያለ ብርሃን ምንም ነገር የለም። ሁሉም ነገር ባዶ ነው። ሁሉም ነገር ጨለማ ነው። ምድርም ስትፈጠር ጨለማ ነበረች። ብርሃንም ሲሆን ህይወት ጀመረ።
ሁሌም በህይወት ስንኖር ስለነገ እናስባለን እንጂ ስለነገ አናውቅም። ነገር ግን የሁላችንም ምኞትና ተስፋ ነገን የተሻለና መልካም ለማድረግ ህይወት ግን እኛ ባሰብናት ሳይሆን እሷ በፈቀደችው መንገድ ይዛ ትጓዛለች። ወደንም ይሁን ሳንወድ እኛም የተከተልናት ነው። ማናችንም ከተፈጥሮ ውጪ መሆን አንችልም። ሁላችንም በእያንዳንዳችን እጅ ላይ ነው። የአንዳችን መኖር ለልጆቻችን ግን አስፈላጊ ነው። አንዳንዶቻችን በተለየ ሁኔታ በሰዎች ላይ ተመርኩዘን እንኖራለን። ኢዮብም ከነዚህ ሰዎች መካከል አንዱ ነው። ባልወለዱም ኢዮብ ወንድሜ ነው። ከልጅነት ጀምሮ እነሱ ቤት እንደ ልጅ ሆኜ ነው ያደኩት። ያ ቀን ኢዮብ ማሽኑን ሰርቶ የጨረሰበት ቀን ነበር። ሁላችንም ደስተኞች ነበር። የማሽኑን ማለቅ ምክንያት በማድረግ ዝግጅት እየተዘጋጀ ነበር። ምን አይነት የኤሌክትሪክ አደጋ እንደሆነ አላውቅም። መብራት ኃይሎችና ፖሊሶች ገጥሟቸው የማያውቅ አስገራሚ አደጋ ነው አሉ። የመሞታቸው ጉዳይ ሚስጥር ሆኖብናል። እንደዛ በሳቅ በጨዋታ የተሞላ ቤተሰብ ዛሬ ያለ ብርሃን እንደ ጭ ተበትኗል። እንደ ጉም ተኗል። ኢዮብም ብቸኝነቱን መቋቋም አልቻለም። ከሰው ተገልሏል። መብራት ሲያይ ይጮሃል። ደጅ እንደተቀመጠ ይውላል፣ እዛው ያድራል። በቃ ህይወታችን ተመሰቃቅሏል። ከቤተሰቦቻችን ጋር አብሮ ተቀብሯል።